ቲሸርት ነገር ይኖርሃል? አለ አለ፣ ያው እቺ ሞክራት። እሺ ለብሰ ለካ ፐ እንዴት እንደሚያምርብህ ሄዶብሃል። ውሰደው በቃ። ዋጋው ስንት ነው? 250። እንደውም ጥሪ አልጠራሁብህም። አይ ይቅርብኝ፣ ሲክስ ፓክ ስላለኝ በዚህ አጋጣሚ እንደው ማሳየ ይሆነኛል። በቃ ራቁቴን እሄዳለሁ። አንተ ስንት ነው የምትለው? 200 ብር በቂ ነው። ውይ እንደዛማ ከቤቱም አይመጣም። የት ነው ቤቱ ንገረኝ፣ እኔ ያመጣዋለሁ። በቃ 1200 አደርግልሃለሁ። ለ50 ብርማ አልከራከርህም። ሌላ ነገር ሳትፈልግም ጫማ ምናምን? እስቲ ይሄ ጫማ ይገርማል። ይሄ ጫማ ከኖርዌይ ነው በትዕዛዝ የመጣው። መርከብ ላይ 3 ወር ቆይቶብኛል። አትላንቲክ ፓስፊክ ኦሽንን ያቋረጠ ጫማ ነው። ጉምሩክ 6 ወር ነው የተመላለስኩበት። ለኢትዮጵያ መልክዓ ምድር የተሰራ አባጣ ጎርባጣውን ኮሮኮንቹን እየፈጨ ነው የምትሄደው። ብራንዱ ምንድን ነው? ጉቺ ነው? ቨርሳቺ? ወይ ብራንድ የለውም። ስንት ነው? 7550። እየፋጩ ጥሬ። በቃ 75 አደርግልሃለሁ። 50 ብር ብቻ ነው እንደምቀንሰው። ያቺ ልጅ አታምርም? የፊዚክስ አስተማሪ ልጅ እኮ ናት። ፊዚክስ አባቷ የሚያስተምረው ሂድና ጀንጅናት ታፈቅ። እኔ ነኝ አልኩ። ሂዱ። መጣሁ መጣሁ። ልቤ አንቺን ባየ ቁጥር አክስለሬት እያደረገ ማክሲመም ቬሎሲቲ ላይ ይደርሳል። እኔን ግራቪቲ ሳበኝ። እኔ ዛሬ የምነግራችሁ ስለ ጎረቤቴ ነው። ጎረቤቴ ጠንቋይ ነው። የዋይፋይ ፓስወርድን አውቄዋለሁ አለኝ ስል ኢንተርኔት ቤት ከፈተ በእኔ ዋይፋይ። እሺ አሉ። ምግብ ሲበላ ባለፈው አይቼው አጃ በሱፍትፍት በተልባ አድርጎ በሙቅ አጥሚት ጨምሮበት እርጎ ያፈስበታል። ፈራ ወረ ቤት ፈልጉልኝ፣ ቤት ፈልጉልኝ። እንዴት አይነት ጎበዝ ሰዓሊ ጋር መሰለ መወስድ። ዋጋው ትንሽ ይወደድብሃል እንጂ በጣም ጎበዝ ሰዓሊ ነው። ችግር የለውም ለዋጋው፣ ዋናው ምርጥ አድርጎ ይሳለኝ እንጂ። በጣም ጎበዝ ነው ስልህ ይቅርታ፣ ሳናንኳኳ ገባን። ችግር የለውም ግባ ግባ። ጓደኛዬ ስል እንድስለው ነበረ። ዋጋው ውድ እንደሆነ ነግረኸዋል? አዎ ነግሬዋለሁ። ቶሎ ብላ ልጁን ጥራው። እሺ ካርተር። አቤት አቤት። መጣው። ና ግባ እንጂ። ግባ ቁጭ በል። ቶሎ ልዛለ። ታቱዬ ግን ቢገባ ደስ ይለኛል። አትጨናነቅ፣ ሁሉም ይገባል። የማይገባ ነገር የለም። እሺ እሺ። እዚህ ጋር በጣም በላኝ፣ ልከካት። አትንቀሳቀስ፣ እንዳትበላሽ። ሰላም ሰላም። ያው እንዳልኳችሁ ውሃውን ይዤ ቀረብ ያለው ያው ፎሎ ባታረጉኝም እንግዲህ እጠጣለሁ። የተወሰናችሁ ፎሎ አድርጋችሁኛል፣ እቀጥላለሁ። ያው እስከ 4-5 ሊትር ነው የሚሄደው። ፎሎ ካረጋችሁኝ ነው የምቀጥለው። አበረታት። ምንድን ነው ልሞክረው ነው። ወደ መጠጣቱ እገባለሁ። ውሃው እንደምታዩ ዋው! ናይስ ናይስ ናይስ! ዋው! ያው ጨረሻለሁ። ካበረታታችሁ ነው ሪሶርስ ሌቨል ይላል። ምን መሰለሽ፣ ዛሬ እሺ፣ ዛሬ አጋጣሚ ንገራችሁ፣ ከፒያሳ ወደ ሰፈር ልመጣ ገና ታክሲ ልይዝ እየሄድኩኝ ነው እና የሆነ ሰውዬ መጣና ማስክ ለምንድን ነው ያደረግሻል? ምን አገባ ከኩ። ከዛ እሺ ብሎ ሄደና ዞሮ ቂጤን አልመታኝ። When I tell you I wanted to kill him ዞር እላለሁ። The only thing he said was ውይ ይቅርታ ይቅርታ ብሎ ሄደ። I'm like are you እሺ እቤት ደረስኩ። ምን ቢሆን ጥሩ ነው? ነገ ፈተና አለኝ፣ ነገ አሳይመንት አለኝ። አሁን ምን እያደረኩ ነው? በሳት ልክ እንደዚህ አሁንም
አሁንም አባረኝ። ምን ነው ምን አጠፋ? ምንም ምንም ሳታረግ እንኳን አያባረም። አረ ምንም አላረኩም። ዲወረቀት ስገልጥ እኮ ነው የወረቀቱ ድምጽ ጮህ ብሎ ወጣልኝ። ለዛ ነው በቃ ወላጅ አምጣ። ለምን ምን አጥፍቼ? እየመለስክልኝ ነው? 5 ቀን ሰስፔንሽን። አረ እንዴ አረ አረ ፈጣሪን ፍሩ እንዴ አረው ጭራሽ እንደውም ተባራል። አስወጡት። አግብታችሁ እንዳታስቡ። ሴክስ አርጋችሁ እንዳታስቡ። ብዙ ሰው ሴክስ ከማረገው በፊት አያስብም፣ ካረገ በኋላ ያስባል። የት ነው አፖርሽን የሚደረገው ይላል። የሚያስበው ከዛ በኋላ የት ነው እንትን መጀመሪያ ነው እሱን መጀመሪያ ከማረጋችን በፊት። አንዳንድ ሰው ካገባ በኋላ ያስባል። ልካረለውም ሙዬን ነበር ማግባት የነበረብኝ። ልካረለውም አግብቶ ያስብበታል ያገባውን ነገር። ብራዘር ይኸውልህ፣ መንፈሳ ይሄ የትዳር ጉዞ የሪሌሽንሽፕ የጓደኝነት ጉዞ አስበህ የምታደርገው እንጂ አድርገህ የምታስበው አይደለም። እኔ ምለው ኢትዮጵያውያን ስንቶቻችንን ግን ፊርማችንን ስንፈርም የኢትዮጵያ ፊደላትን ተጠቅመን መፈረም እንደምንችል የምናውቀው? የእኛን ፊደላት ተጠቅመው የሚፈርሙ አምስት ሰዎችን ካገኛችሁልኝ እውነቴን ነው እኔ ቆሜ ያጨበጭባሉ። አንድ በነጻ ልስጣችሁ። ብሔራዊ ፈተናችንን በምንፈተንበት ወቅት አንድ አርአያ ገብረ እግዚአብሔር የሚባሉ የትምህርት ሚኒስቴር ሹም ነበሩና የእሳቸው ፊርማ የውጤት ወረቀታችን ላይ አርፏል፣ እዚህ ጋር እንደምታዩት። እኔ በበኩሌ ከእሳቸው ውጪ የእኛን ፊደላት ተጠቅመው የሚፈርሙ 2 ሰዎችን ብቻ ነው የማውቀው። 2 በእኛ ትውልድ በተለይ የለም ጭራሽ። ምክንያቱም ሌሎቻችን የመኖራችንን መግለጫና የስምምነታችን ምስክር የሆነው ፊርማችንን የምንፈርመው የላቲን ፊደላትን በመጠቀም በመሆኑ ነው። ያውም የላቲን ፊደላትን የሚጠቀሙ ቋንቋዎችን ቻልንም አልቻልንም። ለምን? አይ አማርኛ ፊልም ላይ ከማይቀር ሲን በሪል ላይፍ ላይ ሀፕን ቢያደርግ ብላችሁ የምታስቡት? እኔ ቀድሜ ልጀምር። አባዬ እንዴት ነህ? ወይዬ ልጄ እንዴት ነሽ? ምን ሆነሽ ነው? ፊትሽ ልክ አይደለም። አባዬ ፍቅር ይዞኛል። ውይ የኔ ውድ ልጅ ነይ እስቲ ነይ ነይ። ይኸውልሽ ልጄ በማንኛውም ሰው ላይ ሀፕን የሚያደርግ ነገር ነው። ምንም ምንት እንዳይልሽ እሺ። ማን ነው ልጁ? እኔ መጀመሪያ ማትመቸኝም ብሎክ ነኝ እኔ። እኔ አትመቸኝም። ትቀልዳለህ? እኔም ብሎክ አለኝ። መጀመሪያ ዛ አንፍሬንድ ጌሙን የምጫወተው እኔ ነበርኩ። ብሎክ ቀደመችኝ። በቃ ብሎክ ብሎክ እኔም ብሎክ። ማን ነው ቴክስት የላከው? ይህ ደግሞ በዚህ ሰው ማን ይለ እስካሁን አካፍቶ ይቅርታ እናት፣ ወልደሽ ነው? አይ አርቼ ነው። እንዴማ እኔ እኮ አሁን አሳምኛቸው ነበር ከትምህርት የተባረርኩኝ ብዬ ብታይ፣ ብሌንማ አንቧ መቶ ብታይ እንዴት እንደዚህ ታደርጋለህ ምናምን ብለኝ አስተማሪው ደደባ ነኝ ስላት፣ በኋላ እኔ ደደብ ከተባልኩኝ አንተ ምን ትባላለህ አልኳት። ከዛ በቃ ምን አለች? ከዛ አትቀልድ፣ እኔ ምን ደሞን ታውቃለህ ምናምን አለች። አንቺ ራስ እኮ ደንግጠሽ ነበርማ። ደሜ ቀጠለ እኮ በቃ ደሜ። መባረር እኮ አይደለም ኤክስፔልድ ነው፣ ለአንድ ወር ብቻ ነው። ጸጥ ብለህ ትይኛለሽ ደግሞ ትምህርት ቤት ጸጥ ብለህ ሄድክ አትግባ። ግን የምር ልክ አይደለሁም? አስተማሪ ደደብ ሲል ደደብ አይባልም ሲጀምር። ግን ከእሱ ጋር አብረህ ገደል አትገባማ ዝም ብለህ ማለፍ። ያው tell me I'm not the only girl who's doing this okay? ቲክቶክ ሰራለሁ ብዬ በቃ በጣም ተነሳሁ ምናምን። ከዛ ጸጉሬን ታጥቤ ምናምን ፋብዬ ምናምን I look cute, don't argue with me. ከዛ ሰርቼ ምናምን ጨረስኩ ቲክቶክ ማለት ነው። ከዛ I have other things to do like የሚታጠብ ቃለ ምናምን ነገር and then I'm going to be doing housework for me. ከዛ ለማጥፋት ደግሞ ያሳዝነኛል ማለት ጸጉሬን ለማፍረስ ያሳዝነኛል፣ የተቀባሁትን ለማጥፋት ያሳዝነኛል። እና am I the only girl who is at home
in the middle of the day, who is like with her makeup on. Fabula. Way TV yayesh. Way shinkurti aglalano. Or something. I'm not the only one. Right? Thank you.